ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ኮሎኔል መንግስቱ ኃይለማርያም ስልጣን ለቀው ከኢትዮጵያ የወጡ ታስበውና አቅደው እንደነበር ለመጀመሪያ ጊዜ በይፋ አመኑ። በሶማሊያ የሚገኘው የኢትዮጵያ ጦር በምዕራብ የሶማሊያ አካባቢዎች የሚገኙ አየር ማረፊያዎችን መቆጣጠሩ ተዘገበ። ጅቡቲ የታጁራን ወደብ ለኢትዮጵያ የመሸጥ ሀሳብ እንደሌላት አስታወቀች። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ያብስራ ገዛኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለን። ወደ ቀዳሚ ዜናችን እናልፋለን። ኮሎኔል መንግስቱ ኃይለማርያም ስልጣን ለቀው ከኢትዮጵያ የወጡ ታስበውና አቅደው እንደነበር ለመጀመሪያ ጊዜ በይፋ አመኑ። የቀድሞ ፕሬዚደንት ይህንን ያሉት ደራሲ ይታገሱ ጌትነት ገበየው መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘ መጽሐፉን ሲያዘጋጅ ባደረጉት ቃለ መጠይቅ ነው። ዝርዝር አለን። የቀድሞ የኢትዮጵያ ፕሬዚደንት ኮሎኔል መንግስቱ ኃይለማርያም ወልዴ በ1983 ግንቦት 13 ኢትዮጵያን ትተው ወደ ዚምባብዌ ስለተጓዙበት አኳኋን በርካታ ነገሮች በቀልድም ሆነ በቁም ነገር ሲነገሩ ሲጻፉ የቆዩ ሲሆን ብዙዎች ኮሎኔሉ ፈልገው ነው ስልጣን የለቀቁት በማለት ሲከራከሩ፣ ሌሎች ደግሞ መንግስቱ ራሳቸውን ጨምሮ በሴራ እንደተፈነቀሉ ሲገልጹ ሶስት አስርት ዓመታት አልፏል። ይህ አወዛጋቢ ጉዳይና በርካታ ሌሎች ከዚህ በፊት የትም ያልተሰሙ እጅግ አስገራሚ ምስጢሮች ከራሳቸው ከኮሎኔሉ የተነገሩበት አዲስ መጽሐፍ በከፍተኛ ጉጉት እየተነበበ ይገኛል። የቀድሞ የህፃናት አምባ ፍሬ ይታገሱ ጌትነት ገበየው ኮሎኔል መንግስቱ ዚምባብዌ በሚገኘው ገንሂል የተባለ ሰፈር መኖሪያ ቤታቸው ውስጥ በአካል አግኝተዋቸው ለስምንት ተከታታይ ቀናት ቃለ መጠይቅ ካደረጉላቸው በኋላ የጻፉት መጽሐፍ በበርካታ አዳዲስ መረጃዎች የተሞላ ሲሆን ብዙዎቹም ከዚህ የትም መቼም ያልተሰሙ፣ አንዳንዶቹ አስገራሚ ብቻ ሳይሆኑ አስደንጋጭም ናቸው። ይታገሱ በዚህ ቃለ መጠይቅ ላይ ተመስርተው ለአንባቢያን ያበቁት መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘ መጽሐፍ የኮሎኔል መንግስቱን አወጣጥ ከተለመደው እይታ ውጪ እንዲነበብ አድርጎታል። ኮሎኔሉ በዚህ መጽሐፍ ገጽ 264 ላይ ከ33 ዓመታት በፊት በድንገት ስልጣንም አገርም ጥለው ስለወጡበት ሁኔታ በእኔ አመራር እኔ እዚህ እያለሁኝ ኤርትራ ነጻነቱን ሲያውጅ አልሰማም፣ እናንተው ስጡት፣ እኔ በእኔ አመራር ጊዜ አጼ ኃይለሥላሴ አንድ ያደረጉት ኤርትራ ሲሄድ ቁጭ ብያ ላይም ወያኔ አዲስ አበባ እስኪመጣ ድረስ ቁጭ ብያ አልጠብቀውም። እኛ ዛሬ በደለኛና አገር የማንሰራ የማንጠቅም ሆነናል እና ለትብብራችሁ ሁሉ አመሰግናለሁ። ጩኸቴ የቁራ ጩኸት ሆኗል። ደህና ሁኑ ጓዶቼ፣ ደህና ዋሉ ብዬ ነው ከሀገር የወጣሁት ብለው በግልጽና በማያሻማ ሁኔታ ተናግረዋል። መንግስቱ ኃይለማርያም ወደ ኬንያ ከመብረራቸው በፊት እንደ ማዘናጊያ ተጠቅመውበታል የሚባለው የጉዞ ቦታ ብላቴ ወታደር ማሰልጠኛ ነው። እሳቸውም ለይታገሱ ጌትነት ብላቴን እንደ ሽፋን መጠቀማቸውን አምነውለታል። ቃል በቃል እውነት ነው ብላቴ እሄዳለሁ ብያለሁ፣ ኬንያ ወይም ዚምባብዌ እሄዳለሁ አልልም፣ እውነቱ ይሄ ነው ብለውታል። እዚህ ላይ ከ20 ዓመታት በፊት ለገነት አየለ አንበሴ የነገሯት ከሰሜን ኮሪያ ጠመንጃ ልለምን ወደ ናይሮቢ ሄድኩኝ፣ በመሃሉ የአራት ኪሎ ጓዶቼ ፈነቀሉኝ የሚል አገላለጽ አሻሻሉት እንደማለት ነው። ኮሎኔል መንግስቱ በዚህ መጽሐፍ ላይ ከዚህ በፊት በድፍረት ያልጻፉባቸውና ያልተናገሯቸውን እንደ የትውልድ ቦታ፣ የትምህርት ሁኔታ፣ አስተዳደግ የመሳሰሉ የግል ጉዳዮችን ትኩረት ሰጥተው ተርከዋቸዋል። ለአብነት ኮሎኔሉ የተወለድኩት ግንቦት 19 1933 ዓ.ም አዲስ አበባ ፒያሳ ጊዮርጊስ ሶስተኛ ፖሊስ ጣቢያ የሚባለው አካባቢ ነው ብለዋል። በዚህም መሰረት ብዙዎቹ ይቀበሉት የነበረውን የኮሎኔሉን የትውልድ አካባቢ ከጨርቆስ ወደ ፒያሳ ቀይረውታል። የእናቴ የብዙነሽ ተሰማ ዘመዶች የመሬት ከበርቴዎች ናቸው ያሉበት አገላለጻቸውም መንግስቱን የዝቅተኛ መደብ ልጅ ብቻ አድርገው ሲገልጿቸው ለነበሩ ማስተባበያቸው ነው። በተጨማሪ ከድምፃዊት ብዙነሽ በቀለ ጋር ነበራቸው እየተባለ ስለሚነገረው ሐሜትም በዝርዝር ተናግረዋል። የቀድሞ የኢትዮጵያ ርዕሰ ብሔር በአብነት ትምህርት ቤት ውስጥ ስለመማራቸው እምብዛም የተነገረና የተጻፈ ነገር ባይኖርም የመጀመሪያውን ፊደል የቆጠርኩትና አፌን የፈታሁት አዲስ ዓለም ቄስ ትምህርት ቤት ነበር ሲሉ ለይታገሱ ጌትነት የነገሩት አዲስ እውነት ግን ታሪካቸውን ለሚያጠኑት ሌላ የእይታ ማዕቀፍ ይመስላል። ይኸው አጓጊ መጽሐፍ በአገር ውስጥ የመጽሐፍት መደብሮችና የመጽሐፍት አዟሪዎች እየተሸጠ ሲሆን ለውጭ ሀገራት አንባቢያን በአማዞን ማግኘት እንደሚቻልም ታውቋል። ተመልካቾቻችን፣ ጣቢያችን አርትስ ቴሌቪዥን የዚህን መጽሐፍ ደራሲ ይታገሱ ጌትነት ገበየውን በማነጋገር
ሰፋ ያለ ቆይታ በመጽሐፋቸው ዙሪያ ለማድረግ ጥረት እንደሚያደርግ ከወዲሁ ለማሳወቅ እንወዳለን። በሶማሊያ የሚገኘው የኢትዮጵያ ጦር በምዕራብ የሶማሊያ አካባቢዎች የሚገኙ የአየር ማረፊያዎችን መቆጣጠሩ ተዘገበ። ታዋቂ የሶማሊያ መገናኛ ብዙሃንን ጨምሮ የተለያዩ ጣቢያዎች የዘገቡት ይህንን ጉዳይ ግን ሁለቱም ሀገራት ምንም አይነት ሀሳብ ያልሰነዘሩበት ሆኗል። ጽዮን ላይኩን ዝርዝር አላት። የሶማሊያ ፌዴራላዊ መንግስት የግብጽ ወታደሮችን በኢትዮጵያ ድንበር አካባቢ ለማሰማራት የኢትዮጵያን ሰራዊት ደግሞ ከአካባቢው ለማስወጣት ማቀዱን ተከትሎ ውጥረቱ እየጨመረ ባለበት ጌዶ በተባለ የሶማሊያ ግዛት ውስጥ የሚገኙ አራት የሶማሊያ ወሳኝ የአየር ማረፊያዎችን የኢትዮጵያ ሰራዊት በቁጥጥር ስር ማዋሉ ተሰምቷል። ሂራን የተሰኘው ታዋቂ የሶማሊያ መገናኛ ብዙሃንን ጨምሮ የተለያዩ ዘገባዎች በሶማሊያ የሚገኘው የኢትዮጵያ ሰራዊት ለሶማሊያ ወሳኝ ናቸው የተባሉና በጌዶ ክልል በሉቁ በዶሎና በባርደሬ የሚገኙትን የአየር ማረፊያዎች መቆጣጠሩ ተሰምቷል። አካባቢዎቹ ከዚህ ቀደም የኢትዮጵያ ሰራዊት ጽንፈኛውን የአልሸባብ ቡድን ለመዋጋት ለአመታት የተዘዋወረባቸው ናቸው። ይህንንም ተከትሎ የሶማሊያ መንግስት የኢትዮጵያን ጦር ሰራዊት ስፍራውን ለቆ ከአካባቢው እንዲወጣ፣ በአንጻሩ ደግሞ የግብጽ ጦር በአካባቢው እንዲሰፍር የሚያደርገውን ውሳኔ ከሰጠ በኋላ የኢትዮጵያ ሰራዊት በሚገኝባቸው አካባቢዎች የሚገኙ ባለስልጣናትና ህዝቦች የመንግስታቸውን ውሳኔ ተቃውመው አደባባይ መውጣታቸው የሚታወስ ነው። የሶማሊያ መንግስትም ይህንን ተቃውሞ ያደረጉ ባለስልጣናትና ተቃውሞውን የደገፉ የፓርላማ አባላት ላይ እርምጃ ሲወስድም ቆይቷል። ይሁንና ይህ አካሄድ በሶማሊያ ማዕከላዊ መንግስትና በክልሎቹ መካከል ያለውን አለመግባባት እያሰፋ በመሄዱ ሶማሊያ ጠቅላይ ሚኒስትሯን ወደ ክልሎቹ ለመላክ ተገዳለች። በያዝነው ሳምንት የኢትዮጵያ ጦር ሰራዊት አባላት የምዕራብ ሶማሊያን የአየር ክልሎችን መቆጣጠራቸው ከተሰማ በኋላ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ በደቡብ ምዕራብ ሶማሊያዋ ግዛት በባይዶዋ መገኘታቸው ተሰምቷል። ጠቅላይ ሚኒስትሩ በኢትዮጵያ ጦር ሰራዊት በስፍራው የመገኘት ጉዳይ ከሶማሊያ መንግስት ጋር አለመግባባት ውስጥ የገቡት የደቡብ ምዕራብ ሶማሊያ ባለስልጣናትን ለማናገር ባይዶዋ መግባታቸው ነው የተሰማው። የኢትዮጵያ ጦር ሰራዊት በአንጻሩ ቁልፍ የሚባሉና ሶማሊያን ከነዚህ አራቱ ክልሎቿ የሚያገናኛትን አየር ማረፊያዎች የያዘ መሆኑ ሲገለጽ፣ በሞቃዲሾና በአየር ማረፊያው መካከል ያለው ግዛት በአልሸባብ ቁጥጥር ስር የሚገኝ በመሆኑ የሶማሊያን እንቅስቃሴዎች በክልሎቹ እንዲቋረጥ የሚያደርግ መሆኑም ተሰምቷል። የኢትዮጵያ ሰራዊት በሶማሊያ መገኘት አጨቃጫቂ በሆነባቸው አካባቢዎች ላይ የኢትዮጵያ ወታደሮች አየር ማረፊያዎችን መቆጣጠራቸው በአካባቢው ይበልጥ ስጋትን የፈጠረ ጉዳይ መሆኑንም ዘገባዎች አመላክተዋል። ሂራን እንደዘገበው የኢትዮጵያ ጦር እርምጃዎች በአካባቢው የሚሊሺያ ቡድኖችን ስጋት ውስጥ የከተተ ሲሆን ምላሽ ለመስጠት እየተንቀሳቀሱ ነውም ብሏል። ጉዳዩ በተለያዩ የሶማሊያ መገናኛ ብዙሃኖች ይዘገብ እንጂ የኢትዮጵያ መንግስትም ሆነ የሶማሊያ መንግስት እስካሁን በዚህ ዙሪያ ያሉት ነገር የለም። በሁለቱ ሀገራት መካከል ያለው የጦርነት ዝግጅትና የቃላት ጦርነትም እንደቀጠለ ሆኗል። ሶማሊያ ጄኔራሎቿ ለጦርነት እንዲዘጋጁ ነጋሪት ስትመታ፣ ኢትዮጵያን በበኩሏ ሶማሊያ ከግብጽ ጋር የምታደርገውን አጉል እንቅስቃሴ የማታቆም ከሆነ ኢትዮጵያ አስፈላጊ እርምጃዎችን ትወስዳለች በማለት ማስጠንቀቂያ መስጠቷ የሚታወስ ነው። ከዚሁ ዜና ጋር በተያያዘ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ምንም አይነት የውጭ ወታደር እንዲገባ አልጠየቅንም ማለታቸው ምን አይነት አንድምታ አለው በሚለው ጉዳይ ዙሪያ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል። ሰላም ዳኒ። ሰላም ያብስራ። እንግዲህ ከ2017 የመጀመሪያው ቆይታችን ነው። እንኳን አደረሰ። እንኳን አደረሰ። በዓል እንዴት ነበር? በጣም አሪፍ ነበር። እንግዲህ ዛሬም የተለመደው ውይይታችንን እንቀጥላለን። በአዲሱ ዓመት ሶስት መሰረታዊ ነገሮች ላይ አንስተን እንነጋገራለን። የሶማሊያው ጠቅላይ ሚኒስትር እንግዲህ አስገራሚ የተባለ ንግግር አድርገዋል። በተደጋጋሚ እኛ እንዳነሳ ነው የውጭ ኃይሎች በተለይ ደግሞ ግብጽ ሶማሊያ ላይ ወታደሮቿን የማስፈር እንቅስቃሴ ላይ ናት የሚል ነገር የነበረ ቢሆንም ጠቅላይ ሚኒስትሩ ምንም አይነት የውጭ ወታደር እንዲገባ አልፈቀድንም የሚል ንግግር ማድረጋቸው በርካቶችን እያነጋገረ ይገኛል። ከዛው ጋር ተያይዞ ደግሞ ሶማሊላንድ የግብጽ የባህል ማዕከል እንዲዘጋ ውሳኔ ማስተላለፏም እንግዲህ እናንተ ባልተገናኘንባቸው ጊዜያቶች የተፈጠሩ ናቸው። ሌላኛው አዲሱ መረጃ የኢትዮጵያ ሰራዊት ወደ ጌዶ አካባቢ የሚገኙ አየር ማረፊያዎችን መቆጣጠር መጀመሩን የሚያሳዩ መረጃዎች እየወጡ ነው። እስቲ እነዚህን ሶስት ነገሮች እያነሳ እንወያይ። እንግዲህ በአዲሱ ዓመት 2017 ካለፈው ዓመት ከ16 ወደዚህ የመጡ ጉዳዮች አሉ። በተለይ ደግሞ 2016 ላይ በተደጋጋሚ ፕሮግራም ሰርተንባቸዋል እነዚህ ጉዳዮች፣ ምክንያቱም ወሳኝ ስለሆኑና ሀገራዊ ጉዳይም ስለሆኑ ነው። 2016 ላይ ከተከሰቱ እና የኢትዮጵያ መንግስት ሶማሌና ግብጽ መካከል የነበሩ ውጥረቶች ነበሩ እና እነዚህን ነገሮች የኢትዮጵያ መንግስት በዲፕሎማሲያዊ መንገድ ባለፈው ደግሞ ከጀነራል ከኢታማጆር ሹሙ ንግግርን ተከትሎ አንዳንድ ጉዳዮችን እየተወሰዱ ነበር እና የኢትዮጵያ
መንግስትና የኢትዮጵያ ህዝብ በዚህ እንቅስቃሴው ፖዚቲቭ ነገር አግኝቷል ብዬ አስባለሁ። ምክንያቱም ሁለቱ ነገሮች በተለይ ሶስተኛው ነገር ላይ ገና እስካሁን ድረስ በኢትዮጵያ መንግስት በኩል የሶማሌ ሚዲያዎች ናቸው እያወሩት ያሉት። ሶስተኛውን በተለይ እየዘገቡም የሚገኙት ትልልቅ የሶማሌ ሚዲያዎች ናቸው። የኢትዮጵያ ሰራዊት ጌዶ አካባቢ ያለን ማለት ጁባላንድ አካባቢ ነው ያለውና እዛ አካባቢ ያለን ኤርፖርት ሶስት ኤርፖርቶችን ተቆጣጥሯል ነው። እነዚያ ኤርፖርቶች እንግዲህ ብቸኛ መውጫ መግቢያ መንገዶች ናቸው። እንግዲህ ጁባላንድን እነዚህ የመንገዱን ሁሉ አስፋልት መንገዶቹን አልሽባብ ነው የተቆጣጠራቸው። ስለዚህ አልሽባብ እነዛን አካባቢዎች ከተቆጣጠረ የግብጽ ሰራዊት ወደ ጁባላንድ መጥቶ መስፈር ካስፈለገው ውጭ እስከ ኢትዮጵያ ጋር ድንበር ነው፣ ወደ ጁባላንድ መጥቶ መስፈር ካስፈለገው በኤርፕሌን ነው የሚመጡትና እሱን ለመቆጣጠር ነው የኢትዮጵያ ሰራዊት ሶስት እንትኖችን ተቆጣጥሯል የሚል ንግግር አለ። እስካሁን ድረስ ግን በኢትዮጵያ መንግስት በኩል የተረጋገጠ ነገር የለም። ለምንድን ነው ብለው እነሱም ሲያር እንትን ሲሉት የግብፅን ወደ አካባቢው መጥቶ እንትን ለመቆጣጠር ነው የግብፅን እንቅስቃሴ እዛ አካባቢ ላይ የግብፅ ሰራዊቶቿን እንዳታሰፍር ነው የሚል ነገር አለ። እንግዲህ የኢትዮጵያ ሰራዊት አሁንም እዛ አለ። ዲሴምበር ላይ ነው ቀጣይ ታህሳስ ላይ ነው የኢትዮጵያ ሰራዊት ሙሉ ለሙሉ የሚወጣው ከዛ አካባቢ በስምምነቱ መሰረት። ከዛ በኋላ የሶማሌ መንግስት እንዳለው የግብፅ ሰራዊት የሱ የኢትዮጵያን ሰራዊት ተክቶ እንትን ይላል ነው። አንደኛው ነገር ባለፉት ምናልባት ተዝ ካለ ወደኋላ ተመለሰ የኢትዮጵያ የውጭ ጉዳይ ሚኒስትር የተናገሩት ንግግር አለ አደለ። የግብፅ ሰራዊት ወደ አካባቢው ሊመጣ ነው ሲባል እኛ በጨዋ ደንብ ብዙ ዋጋ ከፍለናል፣ ብዙ ነገር መስዋዕት አድርገናል፣ የሶማሊያን ደህንነት ለማስጠበቅ ሴኪሪቲ ለማስጠበቅ ብዙ ዋጋ ከፍለናል፣ ሶማሊያ ላይ የሚፈጸመው ነገር ኢትዮጵያ ላይ ተጽዕኖ ስላለው አሁንም ቢሆን እኛ መግባትና ከሶማሊያ ጋር መስራት እንፈልጋለን የሚል ፖዘቲቭ የሆነ ነገር አቅርበዋል። ለረዥም ጊዜ ግብፅን ከመጥራታቸው በፊትም ግብፅም ከመጣች በኋላ ሶማሊያ ላይ የሶማሊያ ባለስልጣናት እያሉ ያሉት ምንድነው? ኢትዮጵያ እንድትወጣለን እንፈልጋለን ነው። አንደኛው ቅድም ፖዘቲቭ ነገር ለኢትዮጵያ መጥቷል። ባለፉት ጊዜያቶች የኢትዮጵያ መንግስት የኢትዮጵያ አጠቃላይ ሰራዊቱንም በለው ጀኔራሉን በለው ሁሉም እያደረጉ ባሉት ጥረት የተነሳ ኢትዮጵያውያንም እኛንም ጨምሮ እየጣሩ ባሉት ጥረት ፖዘቲቭ ነገር መጥቷል ብዬ ስልምን ለማለት ነው። የሶማሊያ መንግስት ለረዥም ጊዜ ቅድም እንዳልኩ ኢትዮጵያ ትወጣልኝ፣ እንደዚህ ሆነናል፣ እንደዛ ሆነናል እያለ ነበር። አሁን የጠቅላይ ሚኒስትሩ ንግግር ግን ከተመለከትከው የሶማሊያው ጠቅላይ ሚኒስትር ያሉት ከኢትዮጵያ ጋርም ማንንም ሰራዊት አልጋበዝንም ወደ አካባቢያችን፣ ምንም እንኳን የግብፅ ሰራዊት 5000 ሰፍሮ አሁንም እቃዎች እየመጡ ቢሆንም ማንንም ሰራዊት ግን እኛ አልጋበዝንም ወደ ምድራችን። ምን ማለት ነው? የጭንቀት ውጤት ነው። ገብቷል። አሁን ግብፅ ሰራዊቶቿን ወደ ሶማሊያ እያስገባች እንደሆነ እናውቃለን። አልጋበዝንም ሲል ትልቅ ጫና ተፈጥሯል። ባለፈው የመጀመሪያ ቀን ይሄ ስምምነት እንደተፈጠረ እኛ ያልነው ምንድን ነው? ይሄ ጉዳይ ሶማሊያን አደጋ ውስጥ ይከታታል ብለናል። ሶማሊያ ላይ አሁን እየሆነ ያለው ነገር ምንድን ነው? በተለያዩ አካባቢ ያሉ ግዛቶች አብዛኞቹ ሞቃዲሾ ያለውን የፌዴራል መንግስት እየተቃወሙ ነው በሰራዊቱ መምጣት። ለምን? የአባይን የታላቁን የህዳሴን ግድብ ግጭትና ጦርነት ወደ ሶማሌ መምጣት የለበትም የሚል ትልቅ ተጽዕኖ እንትን ስለበዛባቸው ነው። እንግዲህ ከዛ በኋላ ወጥቶ ጠቅላይ ሚኒስትሩ አይ እኛ እኮ ከኢትዮጵያ ጋር ቤት መለሳለስ ነው፣ ከኢትዮጵያ ጋርም ለመስራት ዝግጁ ነን፣ ከአረብ ሀገራት ከግብፅ ጋር ብቻ ሳይሆን ከኢትዮጵያ ጋርም ለመስራት ዝግጁ ነን፣ ኢትዮጵያ ሰራዊቷን ማስገባት ከፈለገች ከእነሱ ጋር አብረን መስራት። ከሁለት ወራትና ከአንድ ወራት በፊት ግን ይሄ ንግግር አሰማውም ነበር። ምንድን ነው ይሄ በራሱ የሚያሳይ የዲፕሎማሲው በኢትዮጵያ በኩል የተካሄደው ነገር ቀላል እንዳልነበረ ነው። ፖዘቲቭ የሆነ ነገር አምጥቷል ማለት ነው። ይሄ አንደኛው ለኢትዮጵያውያን ትልቅ ነገር ነው። አሁን ምናልባት የሶማሊያ እንትኖች እንኳን እንዳደረጉት ቢቀጥሉና እንደተባለው አሁን በኢትዮጵያ በኩል የተረጋገጠ ነገር የለም ብያለች። ዲሴምበር ላይ ነው የሚወጣው። ይህንን የጠቅላይ ሚኒስትሩን ንግግር ከሰማ በኋላ ኢትዮጵያ ድንበር አካባቢ ያሉትን ሰራዊቶቿን እዛው ብታስቀር አሁን የተቆጣጠረችው አካባቢ ስትራቴጂክ ሎኬሽን ነው ማለት ነው። ስትራቴጂካሊ ኢምፖርታንሱ ይጨምራል፣ ሶስቱ ኤርፖርቶች ማለት ነው። ምክንያቱም አልሽባብን አልፎ መምጣት አይችሉም። ጁባላንድ ይሄ የፌዴራል አንዱ ግዛት ነው እና ጁባላንድ ላይ ጌዶ አካባቢ ሶስቱ ኤርፖርት እነሱን መቆጣጠራችን ከተቆጣጠረ እንኳን እንዳልኩ ስትራቴጂካሊ አሁን የሶማሊያውን ጠቅላይ ሚኒስትር ንግግር አንድ ስታይ፣ ከዚህ በፊት ኢትዮጵያ በተደጋጋሚ የጠየቀችውን ጥያቄ ሁለት ነገር ስትመለከተው ስትራቴጂካል ሙቭ ነው። ስትራቴጂካሊ ጥሩ እንትን ነው ማለት ነው፣ ጥሩ እንቅስቃሴ ነው ማለት። ግን ምን ሆነ የሚለውን ነገር ወደፊት የምንመለከተው ጉዳይ ነው። ለማብራሪያው ከልብ አመሰግን። እኔም አመሰግናለሁ። ስራ ጅቡቲ የታጁራን ወደብ ለኢትዮጵያ የመሸጥ ሀሳብ እንደሌላት አስታወቀች። በአሮጌው ዓመት መገባደጃ የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ የታጁራ ወደብን ለኢትዮጵያ ሙሉ ለሙሉ እንድታስተዳድር ለማድረግ የሚያስችል አማራጭ አገራቸው ማቅረቧን ተናግረው ነበር። ብዙነ እንዳለ ተጨማሪ ያለው። ኢትዮጵያ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በፈረመችው የባህር በር መግባቢያ ስምምነት የተነሳ ከሶማሊያ ጋር የተፈጠረውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ በሚል ጅቡቲ አማራጭ ያለችውን ሀሳብ ያቀረበችው በአሮጌ ዓመት መገባደጃ ነበር።
የጅቡቲ ውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ ቢቢሲ ፎከስ ኦን አፍሪካ ላይ በቀረቡበት ወቅት የታጁራ ወደብን ኢትዮጵያ ሙሉ በሙሉ እንድታስተዳድር ለማድረግ የሚያስችል አማራጭ ሀገራቸው ማቅረቧን ተናግረው ነበር። ሚኒስትሩ ከአሜሪካ ድምፅ ሬዲዮ ጋር ባደረጉት ቃለ ምልልስ ደግሞ ጅቡቲ ያቀረበችው አማራጭ ኢትዮጵያ የባህር ኃይልን ለመገንባት ያላትን ፍላጎት እንደማያካትት መሆኑን ተናግረዋል። ይህንን ቃለ ምልልስ ተከትሎ ለሌሎች መገናኛ ብዙሃን ለኢትዮጵያ ያቀረብነው አማራጭ ሀሳብ በሰሜናዊ ጅቡቲ የሚገኘውን ታጁራ ወደብ በጋራ ማስተዳደርን የሚመለከት ነው በማለት መናገራቸውን ኤኤፍፒ ዘግቧል። ይህ በሳምንታት ውስጥ ከአንዴም ሶስት የተቀያየረው የሚኒስትሩ ሀሳብ በበርካቶች ዘንድ ውዝግብን ፈጥሯል። የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ በሙሉ ለማስተላለፍ ወይም ለመሸጥ አለመሆኑን የገለጹት ሚኒስትሩ ወደቡን መጠቀም የሚቻለው ለገቢና ወጪ ንግድ ብቻ መሆኑንም አብራርተዋል። ምንም እንኳን ሚኒስትሩ ኢትዮጵያ የታጁራ ወደብን ሙሉ በሙሉ እንድታስተዳድር ሲሉ ያቀረቡትን አማራጭ ሀሳብ እንዴት በጋራ ወደ ማስተዳደር ወደሚል እንደቀየሩ ባያጋሩም በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ የቀረበ አማራጭ ሀሳብ መሆኑን ግን ደግሞ ጠቅሰዋል። የአፍሪካ ቀንድ ተንታኝ የሆኑትና በጀርመን ላይፕዚግ ዩኒቨርሲቲ የሚገኙት አቶ ነገራ ጉደታም ጅቡቲ ይህንን አማራጭ ያለችውን ሀሳብ በዚህ ጊዜ ያቀረበችውን በሁለት ምክንያቶች ነው ይላሉ። ቀዳሚው ምጣኔ ሀብታዊ ነው የሚሉት አቶ ነገራ ኢትዮጵያ ላለፉት 25 ዓመታት ከ95% በላይ ለሚሆነው የወጪና ገቢ ንግዷ የምትጠቀመው የጅቡቲን ወደብ መሆኑን መዘንጋት እንደማይገባ ያስረዳሉ። ይህ ማለት ደግሞ የወደብ ኪራይ አገልግሎት ለጅቡቲ ኢኮኖሚ የጀርባ አጥንት ነው ማለት ነው። ኢትዮጵያ ወደ ሶማሌላንድ ፊቷን የምታዞር ከሆነ ይህንን ገቢዋን ስለምታጣ የታጁራ ወደብን እንደምታስተዳድር ለመፍቀድ መወሰኗን አቶ ነገራ ይናገራሉ። ሁለተኛው ፖለቲካዊ መሆኑን የሚጠቅሱት ተንታኙ የአፍሪካ ሕብረት ኮሚሽን ቀጣዩ ሊቀመንበር ምርጫ በዚህ ዓመት ጥር ወር ላይ እንደሚካሄድ አስታውሰው ጅቡቲ እጩዎቻቸውን ካቀረቡ ሀገራት መካከል አንዷ መሆኗን ማየት እንደሚገባም ይጠቅሳሉ። የጅቡቲ ውጭ ጉዳይ ሚኒስትር ለኮሚሽኑ ሊቀመንበርነት እጩ ሆነው መቅረባቸውን ላስታወሰ ይህንን ውጥረት ለማርገብ በሚል ሰበብ ለቀጠናው ሰላም እየሰሩ መሆኑን ለማሳየትና የመመረጥ እድላቸውን ለማስፋት ሊጠቀሙበት እንደሚችሉ መገመት እንደሚቻልም ይጠቅሳሉ። በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ የጅቡቲ አማራጭ ሀሳብ መፍትሄ የመሆን እድሉ ግን ጊዜያዊ መሆኑንም የአፍሪካ ቀንድ ተንታኙ አቶ ነገራ ገልጸዋል። ኢትዮጵያ ከሶማሌላንድ ጋር የገባችውን ውል እስካልሰረዘች ድረስ በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ይረግባል ብሎ መገመትም ከባድ መሆኑን አክለው ተናግረዋል። ኢትዮጵያ ደግሞ ይህንን ታደርጋለች ብዬ አላምንም የሚሉት አቶ ነገራ ጅቡቲ ለገቢና ለወጪ ንግድ ብቻ በሚል ያቀረበችውን የአማራጭ ሀሳብ የኢትዮጵያ የባህር ኃይል ጦር ሰፈር መገንባት ፍላጎትን እንደማያሳካ በማየት ስኬታማነቱን መተንበይ እንደሚቻል ያብራራሉ። አክለውም ሶማሊያ ከኢትዮጵያ ጋር ቅራኔ ካላቸው ሀገራት ጋር ወታደራዊ ስምምነት ማድረጓ በራሱ ውጥረቱ እንዲባባስ እንዳደረገው ገልጸዋል። አንዳንዶች በቀጠናው የጦር ሰፈሮችን አቋቁመው ወታደሮቻቸውን አስፍረዋል። አሜሪካ፣ ፈረንሳይ፣ ሩሲያ፣ ቻይና እንዲሁም የተባበሩት አረብ ኤምሬትስ በጅቡቲ የጦር ሰፈር ካላቸው ሀያላን ተርታ ናቸው። እነዚህ ሀያላን ሀገራት የጦር ሰፈሮችን፣ የባህር ኃይል ወደቦችን እንዲሁም አየር ኃይልና ማሰልጠኛ ማዕከላትን ጭምር በጅቡቲ ገንብተዋል። በአፍሪካ ቀንድ የምትገኘውና በህዝብ ብዛት፣ በታሪክ፣ በኢኮኖሚ ትልቅ ሀገር የሆነችው ኢትዮጵያ የምትገነባው የባህር ኃይልም ትልቅ የመሆንና ተጽዕኖ ማሳረፍ እንደማይቀር ሀገራቱ ስጋት ውስጥ ሊከታቸው እንደሚችልም አቶ ነገራ ይጠቅሳሉ። ኢትዮጵያ የባህር ኃይል ጦር ሰፈር በቀላሉ ካገኘች እንደ ማንኛውም ሀያል ሀገር ተጽዕኖ ፈጣሪነቷን ተቀባይነት እንደሚገዝፍም ይናገራሉ። አቶ ነገራ ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነት በይበልጥ የጦር ሰፈር ለመገንባት የሚያስችላት በመሆኑ ጠቅሰው የገቢና የውጭ ንግድ የሚያስተናግድ ወደብን እንደማያካትትም ያስታውሳሉ። ወደ ኢትዮጵያ ከውጭ የሚገባውን ዕቃ ሙሉ ለሙሉ በሚባል ደረጃ የምታሻግረው ጅቡቲ ደግሞ አሁን ያቀረበችው አማራጭ የገቢና የውጭ ንግድን የሚያስተናግድ ወደብ ለመስጠት በመሆኑ ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ልትሰርዝ የምችልበት እድል ጠባብ መሆኑን ያነሳሉ። ለአጭር ጊዜ ማዘግየት ይታሰብ ይሆናል። ለረጅም ጊዜ ግን የባህር ኃይሏን ለማቋቋም ስለምትፈልግ የመሰረዝ እድል አይኖርም ይላሉ። ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ ታህሳስ 22/2016 ዓ.ም ነው የፈረመችው። የቀድሞው በኢትዮጵያ አሜሪካ አምባሳደር ቲቦር ናጊ ግብጽ በታላቁ የህዳሴ ግድብ ግንባታ ዙሪያ ለጸጥታው ምክር ቤት ያስገባችውን ደብዳቤ ኢትዮጵያ ውድቅ ማድረጓን አደነቁ። አምባሳደሩ ይህንን ያሉት በይፋዊ የኤክስ ገጻቸው ላይ ባሰፈሩት መልእክት ነው። ዝርዝር አለን። በኢትዮጵያ የቀድሞ የአሜሪካ አምባሳደር ቲቦር ናጊ
ግብጽ በቅርቡ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያቀረበችውን ቅሬታ ውድቅ ማድረጓን በእጅጉ ማድነቃቸውን በ2017 የኢትዮጵያውያን አዲስ ዓመት መግቢያ የመጀመሪያ ቀን ባጋሩት የኤክስ ገጽ ጽሑፋቸው አሳውቀዋል። አምባሳደር ናጊ የግብጽን እርምጃ የተለመደ የግብጽ ጨዋታ በማለት ካይሮ ከቀጥተኛ ድርድር ይልቅ ዓለም አቀፍ የግፊት ዘዴዎችን በመጠቀም ጫና ማሳደር መቀጠሏን በማንሳት ይህ የግብጽ አካሄድ ኢትዮጵያ በግድቡ ላይ ካላት ጠንካራ አቋም አንጻር የዚህ አካሄዳቸው ውጤታማነት ላይ ጥርጣሬ እንዳላቸው ተናግረዋል። በአባይ ወንዝ ላይ የተገነባ ያለው ግዙፉ የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት በኢትዮጵያ በግብጽና በሱዳን መካከል ለዓመታት የክርክር መንስኤ ሆኖ ቆይቷል። በውሃ ሀብቷ በአባይ ላይ ከፍተኛ ጥገኛ የሆነችው ግብጽ የግድቡ ሙሌት የውሃ አቅርቦቴን በእጅጉ ሊቀንስ ይችላል የሚል ስጋቷን መነሻ በማድረግ በተደጋጋሚ በተለያዩ መንገዶች ወቀሳና ክስ ስታሰማ መቆይቷም የሚታወቅ ነው። ኢትዮጵያ በአንጻሩ ግድቡን ለህዝቦቿ የኤሌክትሪክና የኢኮኖሚ ተጠቃሚነትን የሚያበረክት ወሳኝ የልማት ፕሮጀክት አድርጋ ግንባታውንም ሆነ የውሃ ሙሌቱን ገፍታበት አምስተኛ ዙር የውሃ ሙሌትና የግድቡን ጠንቅላላ ግንባታ 95% አጠናቃለች። የግብጽን ቅሬታ አስመልክቶ ኢትዮጵያ በተደጋጋሚ ግድቡን በአስተማማኝና በፍትሐዊነት የመሙላት ቁርጠኝነቷን የታችኛውን የተፋሰሱ ሀገራት ስጋት ከግምት ውስጥ በማስገባት የኢትዮጵያ መንግስት ከግብጽና ከሱዳን ጋር የጋራ ስምምነት ላይ ለመድረስ ድርድር ለመቀጠል ፍላጎት እንዳለው በተደጋጋሚ መግለጹ የሚታወቅ ነው። ባለፈው ዓመት ህዳር ወር አካባቢ ካርትስ ቴሌቪዥን ጋር በወቅታዊ አገራዊ እንዲሁም ቀጠናዊ ጉዳዮች ዙሪያ ቆይታ ያደረጉት አምባሳደር ቲቦር ቀጠናው ላይ እየተፈጠሩ ያሉ ክስተቶች ተገቢውን ትኩረት ያላገኙና መፈታት የሚችሉ ግን በሌሎች ዓለም አቀፍ ጉዳዮች በመዋጣቸው ሳይፈቱ የቀሩ ስለመሆናቸው ተናግረው በተለያዩ መድረኮች የኢትዮጵያ አጋር መሆናቸው የሚነገርላቸው ቲቦር በዚሁ ቃለ መጠይቃቸው ወቅት በኢትዮጵያውያን እውቀትና ጥበብ ላይ ከፍተኛ እምነት እንዳላቸውም ገልጸው ነበር። ክብራትና ክብራን ካርት ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን አንደኛ ጉዳይ እናስታውሳችሁና እንመለሳለን። ኮሎኔል መንግስቱ ኃይለማርያም ስልጣን ለቀው ከኢትዮጵያ የወጡት አስበውና አቅደው እንደነበር ለመጀመሪያ ጊዜ በይፋ አመኑ። ከቆይታ በኋላ አፍሪካ በተመድ የጸጥታው ምክር ቤት 2 ቋሚ መቀመጫዎች እንዲኖሯት ድጋፏን እንደምትሰጥ አሜሪካ አስታወቀች። ይጠብቁን። የከፍተኛ ትምህርት ተቋማት ችግር ከተማሪዎች ቅበላ እንደሚጀምር ተገለጸ። በትምህርት ሚኒስቴር የከፍተኛ ትምህርት ጥራትና ማሻሻያ ዴስክ ኃላፊ ዶክተር ሰይድ መሐመድ እንደተናገሩት የከፍተኛ ትምህርት ተቋማት ችግር ከተማሪ ቅበላ የሚጀምር ነው። ኃላፊው ተደጋግሞ በመነገር ላይ የሚገኘው የትምህርት ጥራት ችግር የአንድ ወገን ኃላፊነት ብቻ እንዳልሆነ የገለጹ ሲሆን አሁን የምንገኝበት ችግር ላይ ያደረሰን ከፍተኛ ትምህርት ተቋማት ተማሪዎቻቸውን ሲቀበሉ ጀምሮ መስራት የሚገባቸውን ባለመስራታቸው ነው ብለዋል። ሁሉንም ችግር ተማሪዎች ላይ ማራገፍ አይገባም የሚሉት ኃላፊው በኢትዮጵያ ያለው የትምህርት ጥራት አሁንም መሰረታዊ ችግሩ እንዳልተቀረፈ አንስተዋል። ተማሪዎች ተመርቀው ሲወጡ በእውቀት በክህሎትና በአስተሳሰብ የዳበሩ አድርጎ ወደ ገበያው እንዲገቡና ለመቀጠርም ይሁን የራሳቸውን ስራ መፍጠር ላይ እንዲሰሩ ከማድረግ አንጻር ብዙ መሰራት እንደሚገባ የገለጹ ሲሆን እዚህ ላይ አሁን ክፍተት መኖሩንም አመላክተዋል። ክረምት ሲመጣ ምን ያክል ተማሪዎች በእውቀትና በክህሎት ዳብረው ይወጣሉ የሚለው ጉዳይ አሁንም ክፍተቱን አልሞላም ሲሉም ኃላፊው ተናግረዋል። አሁን ደግሞ በጣቢያችን ከሚተላለፉ ተከታታይ ድራማዎች አንዱን ቅንጭብ ተከታትለን እንመለስ። ልጅቷ በዚህ መጠን ላንተ ስሜት እንዳላት ማሰቡ ገርሞኛል። እኔም የገረመኝ እሱ ነው። ጉዶን ኩልሽ ማይሽ ጉዶን ኩልሽ ተዋረድ ኩልሽ ቀለል ኩልሽ። ዛሬ ደግሞ ምን ሆንክ? ማ ባለፈው የነገርኩሽ አረባ ጋር ያለችው ቸከሷ በለፈለፉ ባፊ ጠፉ አሉ። በቃ አንቺ እኔ ስጨነቅ ደስ ይልሻል አይደል? የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳን ላይ የተጣለውን ማዕቀብ እስከ መስከረም 2025 ድረስ የሚያራዝም ረቂቅ የውሳኔ ሀሳብ አጽድቋል። የማዕቀቡን እርምጃ ማደስ የጦር መሳሪያ ወደ ዳርፉር እንዳይዘዋወርና የሱዳንን አለመረጋጋት በሚያባብሱ ግለሰቦችና አካላት ላይ ማዕቀብ ያስከትላል የሚል ሲሆን ይህ ሁሉ እየተባባሰ የመጣውን ግጭት ለማስቆም ሰብአዊ አደጋዎችን ለማቃለልና ሱዳንን ወደ መረጋጋትና ጸጥታ እንድትመለስ ለመርዳት ወሳኝ ነው መባሉን አፍሪካ ኒውስ ዘግቧል። በዚህ መሰረት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳን ላይ የተጣለውን ማዕቀብ የሚያራዝም ረቂቅ የውሳኔ ሀሳብ እስከ መስከረም 12 ቀን 2025 ድረስ በሙሉ ድምጽ ማጽደቁ ተገልጿል።
አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንዲኖሯት ድጋፏን እንደምትሰጥ አሜሪካ አስታወቀች። አሜሪካ ያንጸባረቀችው አቋም ከአፍሪካ ጋር ያላትን ግንኙነት ለማሻሻል ያለመ እንደሆነ ተገምቷል። የውጭ ትንታኔና ዓለም አቀፍ ጉዳዩ ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል። በዛሬው የውጭ ትንታኔ ዘገባችን ለናሰማቸው ወደድነው አሜሪካ አፍሪካ በተመድ የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ድጋፍ አደርጋለሁ ማለቷን የተመለከተ ዘገባ ነው። የአፍሪካ ህዝብ ከቢሊዮን በላይ ቢሆንም እንደ ጎርጎሮሳውያኑ አቆጣጠር በ1946 የተቋቋመው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለአህጉሪቷ ቋሚ መቀመጫ ሳይሰጣት ከ70 ዓመታት በላይ አስቆጥሯል። 15 አባላት ያሉትና ለአሜሪካ፣ ለቻይና፣ ለፈረንሳይ፣ ለሩሲያና ለእንግሊዝ ድምፅን በድምፅ የመሻር መብት ጨምሮ ቋሚ መቀመጫ የሰጠው ምክር ቤቱ ድርድሮችን ለማበረታታት፣ ማዕቀብ ለመጣል፣ የሰላም አስከባሪ ማሰማራትን ጨምሮ ወታደራዊ ጣልቃ ገብነት ለማድረግ የሚያስችል ውሳኔ የመስጠት ስልጣን አለው። የተባበሩት መንግስታት ድርጅት እንደ ጎርጎሮሳውያኑ አቆጣጠር በ1945 ሲመሰረት ከኢትዮጵያ፣ ከግብፅ፣ ከላይቤሪያና ከደቡብ አፍሪካ በስተቀር ሌሎቹ በቅኝ ግዛት ስለነበሩ አልተገኙም። በቀዝቃዛው ጦርነት ወቅትም ሁሉም የአፍሪካ ሀገሮች ከቅኝ ግዛት ነጻ ወጥተው በሂደት ተመድን ቢቀላቀሉም የጸጥታው ምክር ቤት ካሉት 10 ቋሚ ያልሆኑ መቀመጫዎች ለአፍሪካ የሰጠው 3 ተቀያያሪ መቀመጫዎችን ነው። በተለያዩ ግጭቶች የሚታመሱ ሀገሮች ያሉባት አፍሪካ ድምጿ በቋሚነት ይሰማ ዘንድና በሰላም ጸጥታ ዘርፍ ጉልህ ሚና እንድትጫወት ዛሬም በምክር ቤቱ ቋሚ መቀመጫ እንዲኖራት፣ ለዚህም ተመድ የጸጥታውን ምክር ቤት መልሶ እንዲያዋቅርና አፍሪካም ቋሚ መቀመጫ እንዲኖራት ስትወተውት ቆይታለች። እንደ ጎርጎሮሳውያኑ አቆጣጠር በ2010 አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የአህጉሪቱ መሪዎች ጥያቄ ቢያቀርቡም ጥያቄያቸው እስካሁን መልስ አላገኘም። ይሁንና አሜሪካ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ድጋፍ እንደምታደርግ ገልጻለች። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በምክር ቤቱ አፍሪካ 2 ቋሚ መቀመጫዎችና ትናንሽ የደሴት ሀገራት 1 ተለዋዋጭ ወንበር እንዲያገኙ ግፊት እያደረግን ነው ብለዋል። አምባሳደሯ አፍሪካ ቋሚ ውክልና እንዲኖራት አሜሪካ እንደምትደግፍ ቢናገሩም ድምፅን በድምፅ የመሻር መብት አሁን ላይ ከሚገኙት 5 አባል ሀገራት ውጪ እንዲሰጥ ዋሽንግተን ፍላጎት እንደሌላት ገልጸዋል። ባለፈው ነሐሴ የተመድ ከፍተኛ ባለስልጣናት በነበራቸው ውይይት የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ የጸጥታው ምክር ቤት ያረጀ አወቃቀሩን መልሶ እንዲያዋቅርና አፍሪካን በቋሚ አባልነት እንዲያካትት በአጽንኦት መናገራቸው ይታወሳል። ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።